ሰላም እንደምናችሁ ውድ የነጉስ ዩቲዩብ ቻናል ተከታታዮች ዛሬ ማሳያችሁ እንዴት ዩቲዩብ አካውንታችሁን ዲሊት ማድረግ እንደምችሉ አሳያችኋለሁ በቀድሚያ ወደ ዩቲዩብ እንገባለን ዩቲዩብ ሚለውን እንነካዋለን በመቀጠል ጥግ ላይ ሎጊን ያረግነውን ዩቲዩብ እንነካውና ምንደልተውን ዩቲዩብ ማለት ነው እንነካውና YouTube studio እንትሏለ እንገባል በዚህኛው አካውንት ማለት ነው YouTube studio አንዴ እንጫናለን YouTube studio እንግዲህ ከፍቶልናል ምን ደልተው የኛውን ቻናል ነው በመቀጠል ሴቲንግ እንትሏን አንዴ እንጫናታለን ሴቲንግ ከገባን በኋላ ቻናል ሚለውን አንዴ እንጫነዋለን ቻናል ላይ ከገባን በኋላ አድቫንስ ሴቲንግ እንጥላለች እሷ ላይ እንገባለን በመቀጠል ወደታች እንሄድና ዲሊት ኦር ሃይድ ቻናል እንጥለዋ ላይ አንዴ እንጫናለን ማለት ነው በመቀጠል ኢሜል ሳይን እንድናረግ ይጠይቀናል ወይም ፓስወርድ አስገቡ ይለናል ማለት ነው ፓስወርዱን እናስገባለን ዲሊት የምናረገውን አካውንት ማለት ነው ፓስወርድ አስገብተናል ፓስወርድ ካስገባን በኋላ እንደዚህ ሚል ሜሴጅ ይመጣላችኋል ማለት ነው አንደኛው አይ ዋንት ቱ ሃይድ ማይ ቻናል ይላል ቻናላችሁ ለመደበቅ ከፈለጋችሁ ማለት ነው ሁለተኛው ደግሞ አይ ዋንት ቱ ፐርማነንትሊ ዲሊት ማይ ኮንተንት ይላል ይሄኛው ሙሉ ለማጥፋት ነው ማለት ነው ራይት እናረግና ዲሊት ማይ ኮንተንት እንትሏን አንዴ እንጫናታል በመቀጠል ዲሊት ስናረግ እርግጠኛ ለመሆን ኢሜል አስገቡ ይለናል እኛም ኢሜል እናስገባለትና ዲሊት እንለዋለን ማለት ነው ዲሊት የምናረጋውን አካውንት ኢሜል ማለት ነው እናስገባና ዲሊት ማይ ኮንተንት ምትሏን እንጫናታለን ማለት ነው እንግዲህ እንደምታዩት ዲሊት አርጎልናል ማለት ነው ቻናሉን ዲሊት እንዳረጋውና የተወሰነች ደቂቃ እንደሚቆይ ይነግረናል ማለት ነው ይሄን ይመስላል ማለት ነው እንግዲህ እስቲ ቻናሉ እንደጠፋና እንዳልጠፋ ሪፍሬሽ አርገን ቼክ እናረጋለን እንግዲህ ቻናሉ 19 ሰብስክራይብ ነበረው እና የተወሰኑ ቪዲዮዎች ራሱ ነበረው ያውን ስለጠፋ ምንም አያመጣ ማለት ነው ቻናሉ ዲሊት ሆኗል ማለት ነው ስለተከታተላችሁ ያመሰግናለሁ ላይክ ሼር ሰብስክራይብ ማድረግ እንዳረሱ ጥያቄ ካላችሁ ኮሜንት ስራ አስቀምጡልኝ በሌላ ባዲስ ቪዲዮስ ከመንገናኝ ቻው Conatact.